በፍቅር ስም ደራሲ አለማየሁ ገላጋይ ምዕራፍ አንድ እኔ ጠቢቡ ሰለሞንና አባቱ በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። ሕይወቴን ሳስበው በሴቶች የተዋቀረ ጽድቅ ሆኖ ይታየኛል። ከጽድቅ የሚገኘው ደስታ እንዳይጎድልብኝ በዙሪያዬ ሽር ብትን የሚሉ ሰባት ሴቶች አሉ። አንተ ተነሰው ተነስ እናቴ። ታየው ትንሽ ይተኛ የመጀመሪያ እህቴ። ይርበዋል ተነስቶ ይብላ የእሷ ተከታይ። እንቅልፍ ሲጠግብ አውቆ ይነሳ የለ የተከታይ። እሱ ከተኛ መች ይርበዋል ይቀስቀስ እናቴ። ይልቅ ስትቀሰቅሱት ራሱን እንዳያመው አራተኛ ተከታይ። ሴቶቹ ለእኔ ምቾት ሲራኮቱ አድፍጬ ሰማቸዋለሁ። ይህን ጊዜ አባቴ ሰርቶ እንደደከመ አህያ የፈዘዘ ትዝብቱን በብዙ አይኖቹ ይልክ ይሆናል። አውቆ ነው ነቅቷል። የእኔ ታናሽ እህት። በታናሽ እህቴ ከተስማሙ ሁሉም ይኮረኩሮኛል። ይኸው ይችን አትጽድቅ ይችን አትገነት ከጉያ ከሚወጣ ሳቅ ጋር በተድላ አደግኩ። ወይም ከሴቶች ጣት የሚፈልቅ ደስታ በብብቴ በኩል አድርጎ ወደ ልቦናዬ የፈሰሰ። በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። አሃ ይቅርታ፣ ለካ እንደ ሰው ቀርቷል። የጠቢቡ አባትም አለ፣ ንጉሥ ዳዊት። ሴቶች ዕጣ ፈንታዎቼ ናቸው፣ ከፈጣሪ የተቸሩኝ ምቾቶቼ። ሳድግ ሰባት ሚስቶች አገባና ሴቶቼን 14 አደርጋቸዋለሁ። ወላጆቼ ስድስት ሴት ልጆች ከገፈገፉ በኋላ እኔን አገኙ። ሌላ ወንድ ልጅ ፍለጋ ሞከር ሲያደርጉ የእኔ ታናሽ ሴት የሆነችባቸው ፈሩ። ሁለተኛ ወንድ ልጅ የሚገኘው ሌሎች ስድስት ሴቶች ከወለዱ በኋላ እንደሆነ ተገልጦላቸው ከመውለድ ተግባር አፈገፈጉ። እሱን ይባርከው፣ እንደ አባቱ ቀጭቃጫ ካልሆነ ይበቃል ትላለች እናቴ። አባቴ ደግሞ እግዚአብሔር የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼ ነጠቁኝ ይላል። ሲያወራ ፊደሎቹን እየቀመሰና ቃላቶቹን እያጣጣመ ስለሆነ የሚል ድምፅ ይሰማል። አባቴ ከማልጎልጎም አልፎ ጋሽ ተገኔን አማላጅ አድርጎ እናቴ ላይ ላከ። ጋሽ ተገኔ እንዲህ አሏት፣ መቼም እንደምታውቂው ቢዘን ቢዘን የአባቴ ስም ነው፣ በወንድ ልጅ እንደኔ አልተባረከም። ስለዚህ አንድ ልጁን ለሱ ተይለት። አንቺ ሴቶቹ ላይ በርቺ፣ ለልጁም ቢሆን ወደ አባቱ ቢያደላ ደግ ነው። እናቴ ጋሽ ተገኔን ታከብራቸዋለች። እኔ ስወለድ አባቴ ደስታውን የገለጠው የጋሽ ተገኔን ጠመንጃ ገፉ በመተኩስ ነበር። ወዲያው አብዮ ጠባቂዎች ሲመጡ አይ እንግዲህ ቢዘና በቃለት ተባለ። ግን አባቴ እንዳይታሰር ጋሽ ተገኔ ራሳቸውን አሳልፎ ሰጡ። ጓዶች እኔ ነኝ፣ ባርቆብኝ ነው አሉ። ምን ነው ጓድ ተገኔ፣ ለጸረ አብዮተኛ ሽፋን እየሰጠ ታስጨርሰን ተብለው ሶስት ቀን ታሰሩ። የቀበሌ ፍርድ ሸንጎ ቀርበው የጥይት ዋጋ 15 ብር ተቀጡ አሉ። ይህ የጋሽ ተገኔ ድርጊት ለቤተሰባችን ትልቅ ውለታ ሆኖ ሲወሳ ይኖራል። ቢሆንም እናቴ የጋሽ ተገኔን አማላጅነት አልተቀበለችም። ልጄን አልተውም፣ ከመላእክት እስከ አጋንንት ደጅ የረገጥኩበትን ልጄንም አልተውም። እሳቸው እንደ ጅኒ በረሃ ለበረሃ ሲዞሩ እኔ ነኝ መከራ ይቼ ያሳደግኩት። እንዴት ነው ልጅሽን ተይ ማለት? አንዳንዴ የእናቴ ነገር አይገባኝም። አጋንንትና መላእክት ቤት አላቸው ወይስ ነገር አሳመርኩ ብላ ነው? ያም ሆነ ይህ ጋሽ ተገኔ በአማላጅነታቸው መክፋት ቀርቶ አንድ ምላሽ መስጠት ተሳናቸው። ሽንፈታቸውን እንዴት አድርገው እንደነገሩት አይታወቅም። አባቴ ተስፋ የቆረጠ መሰለ። ጥሩ ምግብ እንዳየ ሰው አፉን አጓጉቶ
እንዲህ ያለ በማማቱ ቀጠለ። እግዚአብሔርን ለተቀን አስቸግረ የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼን አጠቁኝ። በሴት የመከበብን ጥቅም መናውቀው እኔ ጠቢቡ ሰለሞንና አባቱ ንጉሥ ዳዊት ነኝ። አባቴ ከዚህ ጥቅም ሊያናጠበኝ ተክቶ ነበር። እናቴና አቶቼ በረቱበት እንጂ። ሲቸግረው እርግማን መሰል ብሂል አመጣ። እንደለመደው በወጥ ቀማሽ ስልት አፉን እያጣጣመ እንዲህ አለ። ወንድ ልጅ አሳይቶ ነሳ። አይ እግዜር! እናቴ ተንቀጠቀጠች። አንቱ ሰውዬ በልጄ ላይ አያሟርቱ። ይሄ ልጅ አንድ ነገር ቢሆን ተርሶ ራስ አልወርድም። አንዳንዴ የእናቴ ነገር አይገባኝም። እኔ ሞቼ እሷ አባቴ አናት ላይ ፊት ብትል ምን ይጠቅመኛል? ጅኒ መሰል በራ ለበራ ሲንከራተቱ የለከፎ ካለ ጠበል እንውሰዶ እንጂ ይሄ ዕጣን ምን ያደርጎ? ጅኒ አልሽ አለ አሉ አባቴ በትዝብት። ታዲያ ምን ልበሎ? እናቴ ሳትረግብ አልቀረችም። ሆሆይ እኒህ ፈሪሳ በምን አይናቸው ልጄን አዩብኝ ብትለም የአባቴን አይን በድፍረት አላየችም። ለአንቺና ለአገሬ መስሎኝ በራ ለበራ የተንከራተትኩት። እርሱን እርሱ ያውቃሉ። ልጄን ለቀቅ ያድርጎ ብቻ። ያልሞት ባይ ተጋዳይ ምላሽ ይመስላል። በምን አይናቸው አዩብኝ? የግድ አሽከሪ ካልሆነ ነው። ለካ አባት የሚፈልገው የእሱን ካፖርትና በትር ይዤ በየጠጅቡ ቤት እንድንጦለጦል ኖሯል። አንተ አንበሳ የማነ ልጅ! ጎሽ ጎሽ ጎሽ! አባቴ አባቴ ከዚህ ሌላ ዓለም የለውም። መሀል አዲስ አበባ ያውም ጉለሌ ላይ የኖረ ሕግ የሌለ ይመስል ደም መላሽ ወንድ ልጅ ይቋመጣል። የጋሽ ተገኔ ልጆች እየቆጠረ ኑሮን ያማራል። ከዚህ ጋር እያያያዘ ጨው የሌለው ወሬውን ያጣጥማል። እሱ ሲያወራ እኔ ብጠግብ እንኳን ምግብ ያምረኛል። ቤቱ የሴት እድር ነው። ዘወትር ጫጫታ፣ ለፍተን ለፍተን ሴት ወለድን ይላል። ሐዘን ቅልቅል እንጉርጉሮ ያሰማል። ድምፀ መልካም ነው። እናቴን በልጅነቱ አንድ ወፍ ያረገፋት በእንጉርጉሮ ሳይሆን አይቀርም። ዛሬ ዛሬ ደግሞ በዚያው እንጉርጉሮ በነገር ይደነቋቁላታል። እባክሽ ሚስቴ ውለጅ ወንድ መንታ፣ ግራ እጄ ሲመክት ቀኝ እጄ ተመታ። በዚህ ዘመን መንታ ቀርቶ አስር ወንድ ልጅ ቢወለድ ለዱላ መክሰስ እንጂ ብድር መመለስ አይፈቀድም። ካልሆነ በወንድ ልጅ ጅር የሚተማመን ጸቡ ከመንግስት ጋር ነው። ይህን አባቴ አይረዳም። በየደረሰበት ቢዘን ሸልል ፎክር ይባላል። አባቴ ፊሸልል አያጣጥምም ሳይል ሸለላውን ዥው አድርጎ ይጠጣዋል። በሽለላ አጨላለጡ የጀግና ልብ ይቀሰቅሳል። ገመናውን ማውቅለት ግን እኔ ነኝ። ቤት ከገባ በኋላ የተሰፈረ ዱቄት የመሰለ ጋቢውን ትከሻው ላይ ቆልሎ በእብሪት አይመዝንም። እናቴን ይፈራታል። ነገር ፈልጋ ስታጨነቁርበት የሚገባበት ይጠፋዋል። ይህንን ሳይ አባቴ 40 ዓመት ሙሉ የተዋጋቸው ጠላቶች እናቴን ቢያገኙ ቶሎ እጅ ይሰጡ ነበር እያልኩ ስቃለሁ። ተይ እንጂ አንጓቼ ይላል። ዝም በሉ አንቱ መልቲ ትላለች እናቴ። መልቲነት የታየሽ ዛሬ ነው? ተይ እንጂ። ተኝቶ ማድፈጥን በመምረጡ አልጋ ላይ ይወጣል። እኔና ልጆችን በየጠጅ ሸንጎ ሲያብጠለጥል ይቆያል።
እንግዲህ ምን ይሁን? እኛ ሴቶቹ መስሎን ቤቱን ቀጥ አድርገን ያዝን። የእርሶ ጡረታ ነው ይህን ሁሉ ቤተሰብ ቀጥ አድርጎ ያዘ? ደርሶ ወንድ ነኝ ማለት? ለወንድነት ምን ታውጭለታለሽ? ተይ እንጂ አንጓቼ። ወንድነቴ ጎድሎ የት ቦታ ሳፈርኩሽ? አባቴ ማጣጣም ከበዛ ፈርቷል ማለት ነው። ሰባኪ፣ እርሶ ሰውዬ ከልጆቼ ላይ ይውረዱ። ዋላ ዋላ ዋላ፣ ጉድ ይፈላል እያል ጎመጎመ ይሸፋፈናል። እዚህ ላይ የሴት ልጆቹን ሆድ ይበላል። በቃ ተዩ በቃ ተዩ ይሉለታል። ሲነጋ ግን ያው ነው፣ ለፍተን ለፍተን ሴት ወለድን ይላል። ከቤት ውጭ ከሆነ እናቴ አይኗን ለጸብ አታጨነቁርም። ሙሉ ትኩረቷን ለጉልቷ የሰጠች በመምሰል የድንችና የቲማቲም ካብ እየናደች ትደረድራለች። እንደ አባቴ ብርድ ልብስ መሸፋፈኛዋ ድንችና ቲማቲም ነው። ሴት ግስላ አረባለሁ። አንቺ ሴት ግስላ፣ ልጆችሽ ሴት ግስላ፣ ወሬውን እያጣጣመ እኔ ሊኒያላ ሊል ነው ብዬ ጠብቃለሁ። እንዲሁም አርብቼ አልተዋችሁም። እናቴ ደጅ ክፉ አይወጣትም። ምን ሊያደርጉን? እጨርሳችኋለሁ። ኧረ ተዋን ሰውዬ ግፍሩ። አውቃ የተሸነፈችለት ትሆናለች። ንግግሯ ውስጥ ለማታ መዛት አለ። ይህንን የምናውቅለት ግን እኔና ሴት ልጆቹ ብቻ ነን። ጋሽ ተገኔ የእናቴ ማድፈጥ አይተው ተሸውደዋል። ቢዘን እኮ ወንድ ነው፣ ቤቱን ሰጥ ለጥ አድርጎ የያዘ ይላሉ። ገመናውን የምናውቅለት ግን እኔና ሴት ልጆቹ ነን። እናቴ ለነገር አቁብቁብ አይኗን እንደ አነጣጥሮ ተኳሽ ስታጨነቁርበት ጠመንጃ እንደተወደረበት ሁሉ መግቢያ ያጣል። ተይ እንጂ አንጓቼ፣ ዝም በሉ አንቱ መልቲ። በሴት የመከበብን ጥቅም የምናውቀው እኔ ጠቢቡና ንጉሱ ብቻ ነን። አባቴ የጥቅሙ ተሳታፊ ቢሆንም ተንትኖ አይረዳውም። እንደውም ይጠየፏል። አንድ ጊዜ ሁነኛው ጠጅ ቤት አምቧገሮ ይፈጠርና ሰው መጥተው ይነግረናል። ተጋደሉላችሁ ማ ጋሽ ቢዘን? ከማን ጋር? ከቢዘን ጋር። ይሄ ቢዘን የሚሉት የአባቴ ስም በሀገር ብቻ ሳይሆን በዓለምም ደረጃ ያልተለመደና ብቸኛ እንደሆነ ለመደምደም ያልቻልኩት ይሄ የአባቴ ሞክሼ ሩፋኤል መገኘቱ ነው። የአባቴ ሞክሼ አካባቢውን በጦርነት ቁርሾ ያምሳል። ከጠጅ ሸንጎ ሲመለስ ድምፁን ከፍ አድርጎ አፋበትን ሳታይ ወንድነኛ አትበይ፣ ከረንን ሳታይ ወንድነኛ አትበይ፣ ተሰነይን ሳታይ ወንድነኛ አትበይ፣ ምንድፍራ ቃሮራ አቁርዳትን አቅፋ ይላል። አባቴ ይህን ከሰማ እውነቱን ነው ይላል። አለበለዚያማ አንጓችን መሆን ነው፣ ጓዳ ማፍጠጥ። ሁለቱ ቢዘኖች ዛሬ ምን አጣላቸው? ግር ብለን ስንሄድ አባቴ ከሞክሼው ጋር እንደተናነቀ ደረስን። ስንቴ ወድቀው ስንቴ ተነስተው ስንቴ መተናነቃቸው እንደሆነ እንጃ። የአባቴ ጸብ እንደ ዶሮ ድብድብ መውደቅና መጣል የለበት ይሆን? ይህን ያህል ጊዜ ቆመው ምን ያደርጋሉ? ጠሪው አይቶ ወደ እኛ መጥቶ አብራርቶ አንጋግቶ እስኪመለስ ቆመው ምን ይሰራሉ? እቴቱ የመጀመሪያ ልጁ ሞክሼውን ከማጅራቱ ይዛ ስትጎትተው ሚዛኑን ስቶ ወደ ኋላ ወደቀ። የአባቴን ክሳድ አንቆ ስለነበር አባቴ መላዩ ላይ ተደረበ።
ጸቡ በሁለቱ ቢዘኖች ግራ መጋባት ቢቋረጥም እህቶቼ ተተክተው ቀጠሉት። ጫጫታቸው እንዳለ ሆኖ ጫማቸውን አውልቀው የተቀራኒውን ቢዘን ፊት ሾላ እስኪመስል ተፈጠፉት። እኔ ጫማዬን አውልቄ ቢዘም አንዴም ላሳረፍበት አልቻልኩም። ተጻራሪው ቢዘን የጸቡ ስልት ድንገት ስለተቀየረበት ማገናዘብ ተስኖት ፈዞ ቀረ። በሰውየው ፈንታ በመጨረሻ ያለቀሰው አባቴ ነበር። ወይኔ! ጸቤን ሴት አደረጉብኝ! በስንት መከራ የተገኘ ጸብ አረከሱብኝ! የወንድ ጸብ ለስንት ዓለም ቆሞ መወዛወዝ ነው እንዴ? ከዛች ዕለት በኋላ አባቴ ከበስተጀርባው የሚባለውን እየሰማ ተትከነከነ። በሴት ልጆቹ እየተመካ ይሉታል አሉ። አባቴ ፍዝዝ እንዳለ እኮ መትማል። ተገኔን ወንድ ልጅ ያጠገብ ከአምላክ ምን አልኩ? ምን በደልኩ? በሴት ግስላ ከበብከኝሳ። ቀጥላ